አንችልም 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 የኛ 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 አሁንም አሁንም እናሸልፋለን እናሸልፋለን አሁንም አሁንም መሳራም መሳራም ከፈለግን ከፈለግን ወንጃችለው ወንጃችለው ዱርዬ ዱርዬ አጡንጃ አጡንጃ ሰው በሰላም ወጥቶ ወደ ሰላም መመለሱ የማረጋጋት ኃላፊነት አለ። እንከልብ ነው የሚያስተው። ከሁሉም በላይ እንደ ክርስቲያን ነው። እኔ ሌላው ነገር ለኔ በሁለተኛ ደረጃ ያለ ነው። እኔ እውነት ለመናገር ምን ጋራንቲ ማጥረብ ይችላል? ምን መተማመኛ ማጥረብ ይችላል? እዚያ ጋር ረብሻ እንደማይነሳ ምንም ማጥረብ አንችልም። አሁን ቅድም ያነሳው እዚሁ ጥያቄው ጋር ያነሳው ነጥብ ነው። በጣም ወሳኝ ማለት ነው። ዚጋ አሁን የኛ ልጆች በብዛት ስላሉ ጸጥታው ማስከበር ይችላል መንግስትም ጸጥታ ያስከበራል እንዳለው መንግስት ግን ያለው እዚህ በስንት 100 ሜትር ርቀት ያለው በጥቂት 100 ሜትር ርቀት ውስጥ ነው ያለው ማለት 200 200 ሜትር አይርቅም ስለዚህ ውድ እንደዚህ አይነት ነገር ቢከሰት ወጣቶች ስለሆነ በእኛ በኩል በዛም በኩል ያለው ወጣት ስለሆነ ችግር ሊደርስ ይችላል ቀደም እኔ አሁን መመለሰው እዚህ መንግስት በዝምታው ፍቃድ ሰጥቷል። ይሄ ችግር ይፈጣ መንግስት አሁን በዝምታው ህጉ ምን ይላል? ዝም ካልክ ምላሽ ካልሰጠ ይሄ ጥያቄ ተቆለ ፈቅዳል ይላል። ይሄ የሰላማዊ ሰልፉ ላይ የተቀመጠው ህግ ነው። ስለዚህ መንግስት ፈቅዶልናል። እስከሁድ ድረስ ጠብቆ ጥበቃ ሳያደርግ ጉዳት ቢደርስ ከህግ አቋያ የመጀመሪያ ደረጃ ጥያቄ የሚሆነው መንግስት አላፊዎች ናቸው። እኛ አይደለም። ለምን እኛ ህጉ ቢጠይቀን ግዴታዎች አሟልተናል። ከህግ ውጭ አይደለም። እዛ ቦታ ላይ እዛ ሰላማዊ ሰልፍ ላይ ለመገኘት ምን ይደረግ? ህጉን ተጠብቀን ነው። ህግ ሰላማዊ ሰልፍ ከተፈቀደ በኋላ ህግ በተጨማሪነት የሚያስቀምጠው ኃላፊነት በመንግስት ላይ ነው። ደህንነቱን እንዲጠብቅ ማለት ነው። ያንን ኃላፊነት ካልወጣ እሱ ይጠየቃል ማለት ነው። ስለዚህ ችግር ከተፈጠረ ከህግ አቋያ እኛ ሳንሆን እነሱ ናቸው በዋንኛነት ተጠያቂ የሚሆኑት። እዚህ ደረጃ ወርደው ኃላፊነታቸውን አይወጡም የሚል ግምት የለኝም። ለዚህ ነው አሁንም ህዝቡን ውጣም ነው። እነሱ ጥበቃ እናደርግም ያሉት ቅድም ብየዋለሁ። ጥበቃ እናደርግም የሚሉት ህዝብ እንዳይወጣ ስለሚፈልጉ ነው። ህዝብ እንዲወጣ አይፈልጉ። መንግስት በቃ አደርጋለሁ ካሉ ይሄ ከተማ ነቅሎ እንደሚወጣ ይገምታሉ። ሁላችንም እንገምታለን። የተለያዩ ጉሶቶች ስላጠራቀመ በተለይ በዚህ በመስከረም ወር ማለት ነው። ቀደም ተነስተው ከመስከረም አራት ከተሰረዘው የመስከረም አራት ሰልፍ አንስቶ የተለያዩ ጥያቄዎች ተጠራቅመው ስለዚህ መውጣት ይፈልጋል። ግን ሲወጣ ዋስትና ይፈልጋል። ደህንነቱን ይፈልጋል። ይሄንን ዋስትና ልንሰጥ አልፈልግም። እንጂ መጨረሻ ሰዓት ላይ ባልደራሱ ምሳሌ እንዳነሳሁት መጨረሻ ሰዓት ላይ መገኘቱ አይቀርም። የጸጥታ ኃይል ደግሞ በብዛት ካለ እኛን የሚቃወሙት ኃይሎች ቁጥራቸው ትንሽ እንደሆነ ስለምናውቅ እዚህ ላይ እኛ ብዥታ የለም። እዚህ ከተማ ውስጥ ሁሉም ሰው ከኛ ጋር የተሰለፈው አንልም። ብዙ ከኛ ጋር የማይስማሙ ሰዎች አሉ። ግን አደባባይ ድረስ ወጥተው የአዲስ አበባ ባላደራ ምክር ቤት ሰልፍ የመጥራት መብት የለውም፣ ሰልፍ ማድረግ አይገባውም፣ አሁን እነሱ እንደምናልባት እንደሱ እንደሚሉት ለማለት ነው የሚል አቋም ያላቸው ግን ቁጥራቸው በጣም ትንሽ ነው። ስለዚህ መጥተው ሊቃወሙ የሚችሉት እዛ አደባባይ ላይ ቁጥራቸው ትንሽ ስለሆነ በቀላሉ በጸጥታ ኃይሎች ቁጥጥር ውስጥ መዋል የሚችሉ ናቸው። አያሳስበን። ከአዲስ አበባ ዙሪያ ህዝብ ፈንቅሎ ቢመጣ ያ ሌላ ጉዳይ ነው። ከጸጥታ ኃይሎችም ቁጥጥር ውጭ ነው የሚሆነው። ግን እንደዚህ አይነት አደጋ የለም። ጥቂት ጽንፈኞች ናቸው እዛ መጥተው ጸጥታ ሊያደፈርሱ የሚችሉት። እነሱ ደግሞ በቀላሉ በጸጥታ ኃይሎች ቁጥጥር ስር ሊውሉ ስለሚችሉ አያሳስበንም። መንግስትም ኃላፊነቱን ይወጣል። ይቺ አዲስ አበባ የአፍሪካ መዲና ነች። መንግስት በአደባባይ ወጥቶ የማስ ሚዲያ ወጥቶ ይሄ ሰልፍ እንዳትወጡ ካለ እንቀበላለን።
እሱን ጥሳችሁ ውጡ አይደለም ነው ኮዲሩ ማሳሰቢያው ይሄው መልእክቱ ለደጋፊዎቻችን ይድረሳቸው በግልጽ ይድረሳቸው በግልጽ ይድረሳቸው እኛ እዛ ቦታ ላይ ምን ንገኘው መንግስት ዝም ካለ ግን ፈቅዶልናል ይሄ ግልጽ ሊሆን ይገባል ይሄ ግልጽ ሊሆን ይገባል መንግስት ዝም የሚለው አሁን ቀደም እንዳልኩት ይሄን ደግሜ ደጋግሜ ህዝብም እንዲደርሰው መልእክቱ ስለምፈልግ ነው የምደጋግመው ጥበቃ አላደርግም የሚለው ህዝብ እንዳይወጣ ነው ፈርቶ ቤቱ እንዲቀመጥ ነው ዝም ካለ ፈቅዶልናል ህጉ እንደዛ ስለሚል ማለት ነው በህግ ነው ይሄደው መንግስት ምንም ልንወቅሰው አንችልም በህግ አግባብ ይሄደ ነው ፈቅጃለሁ ብሎ የመናገር ኃላፊነት የለበትም ግዴታ የለበትም ዝም ማለት ይችላል ነግሮናል በህግ በአዋጁ ነግሮናል ዝም ካልኩ ፈቅጃለሁ ይሄ ተሳለፈ ይላል ስለዚህ እንደ አሁን ጥበቃ አደርጋለሁ የማይለን ዝም ካለን ሰው እንዳይወጣ መሆኑን አውቆ ህዝቡ በሰልፉ ላይ እንዲገኝ ነው ምን ጠይቀው ግን ቀደም እንዳልከው ቀዳሚ ለት ማለት አትጡ ካለ ግን አትጡ ቀደም እንዳልኩት ነው እኛ ከሰላማዊ ሰልፉ የሚበልጥብን የሰላማዊ ሰልፉ ሰልፈኛው ደህንነት ነው የሰው ደህንነት ነው ማንንም ሰው እንዲጎዳ አይደለም ሰላማዊ ሰልፍ ይቅር መሳሪያ ከታጠቀው ታደርጋ ግንባሩን እንዲሰጣን ፈልገ ወጣቱ እሱ አይደለም አሁን ሰላማዊ ቀደም ይያለው ይሄ ማለት እጅና እግራችን እናጣጥ ፈንቀመጣለን ማለት አይደለም ሰላማዊ ትግሉ ወደ የሚቀጥለው ደረጃ እናሳድገዋለን ሌላ ደረጃ አለ ሶስተኛ ደረጃ አለ ቀደም እንዳልኩት ያ ሶስተኛ ደረጃ ህዝባዊ ቤተኝነት ነው እሱን ደግሞ መንገዱን እናሳየዋለን ለህዝብ ወደዛ እንሄዳለን ፍለፊት አደባባይ ወጥተን መሳሪያ ክላሽን ካያዘ ወታደር ጋር ምንጋፈጥበት ምክንያት የለም ያንን ሳናደርግ በህዝባዊ ቤተኝነት ትግል ውስጥ ገብተን ህዝብ ማነው መንግስት የህዝብን ዲሞክራሲያዊ መብት እንዲያከብር እናስገድደዋለን ስለዚህ እሱም ደረጃ አለው ጊዜ አለው እንመጣበታለን እንደርስበታለን ለጊዜው ወተን መጎዳት የለብንም የመጀመሪያው ጥያቄ አሁን መለስካቻልኩ መንግስት ምን ማስረጃ አለ ጣልቃ ታይማኖት ስላልከው በጣም ቀላሉ ምሳሌ ቀላል ምሳሌ አድርገና ጉሉ የሆነች ምሳሌ ማቀርበው ባለፈው ሰሞን የኦሮሚያ ኦርቶዶክስ ማነው የኦሮሚያ ቤተክህነት እንዲቋቋም ጥያቄ ሲቀርብ ጋዜጣዊ መግለጫ ተሰጠው ከሆዴድ ማነው ከመንግስት ከክልሉ መንግስት ጽፈት ቤት ውስጥ ነው ሆዴድ ከመመራው ማለት ነው ከመንግስት ተቋም ውስጥ ነው ከማንጋል ከዚህ በላይ እንግዲህ እኔ ለሄጄ ነው አዲስ አበባ ማዘጋጃ ቤት አዲስ አበባን ስም ነው ያዘኛ አዲስ አበባ ባላድራ ምክር ቤት ግን ሄዶ ማዘጋጃ ቤት ጋዜጣዊ መግለጫ ልስጥ ብል ማን ነው የሚያስገባው በሩንስ ማን ያሳልፋል ከውጭ ያለው ወይስ ሌላ ማን ነው ሄዶ የኦሮሚያ ክልል መንግስት ቢሮ ውስጥ ጋዜጣዊ መግለጫ መስጠት የሚችለው ካለ ፈቃድ ማለት ነው ካለ ባለስልጣናት ፈቃድ ያውም አናት ላይ ካሉ ባለስልጣናት ፍቃድ ውጭ ማለት ነው በታችም ደረጃ የሚደረግ ነገር አይደለም የመንግስትን አሰራር እናቃለን ስለዚህ ካናት ጀምሮ ይሄው የመንግስት እጅ በሃይማኖት ለማግባቱ ከዚህ የተሻለ ማስረጃ ሊቀርባችሁ በግልጽ ያለ ነገር ነው ሰንደቅ ዓላማውን በሚመለከት ሰንደቅ ዓላማው ምንም ህገ መንግስትን የሚጠይቅ ወይም ከዛ በታች ያሉትን የሚጠይቅ የግድ የዚህ አረንጓዴ ቢጫ ቀይ ህገወጥ ነጭ የምትለው ነገር ትቀራለች መቀረት አለባት በሷ ላይ ድርድር ህዝብ አይደራደር አይነ እሱ ልክ ነው ፕሮሰሱ ማለት ነው እንደው አነሱትም አላነሱትም እኔ አሁን እንደ አንድ ኢትዮጵያዊ ነኝ ነው የምናገረው ከተነሳ ጥሩ ህግ ፕሮሰሱን አግባቡን ጠብቆ ማለት ነው ባይነሳም ግን እኔ ልቤ ውስጥ ያለ ስንደጋላማ ነው የማንነቴ መገለጫ ነው እኔ ወንጀለኛ መቅጫ ላይ ወይም ወዘተለ ህገወጥ ስላለ ህገወጥ አላደርገው ማላከብረው ህግ ነው ከዚህ በፊት ይሄን እንደምሳሌ ይሄ ማለት ህገወጥ ነው ማለት አይደለም ህግ አላከብረው ማለት አይደለም እንደምሳሌ ማለት ነው የደቡብ አፍሪካን ተመክሮ ነው ፓስሎም ይባል ነበርቸው ነልሰን ማንዴላ አናከብረውም ያሉት አንድ ጥቁር ከአንድ ቦታ ወደ አንድ ቦታ ለመዛወር ፓስ ማያዝ አለበት ፍቃድ ማያዝ አለበት የሚል ህግ አወጣ ደቡብ አፍሪካ መንግስት የደቡብ አፍሪካ ጥቁር ህግ አክባሪ ነኝና ህጉን እንዲቀየር የታገልኩኝ ግን ይችን ፓስዋን አከብራለሁ አላለ ተሰባስቦ እሳት ነው ለቀቀበት የተሰባሰቡ እሰሩኝ ነው ያላቸው ያችን ፓስ አልይዝም ያችን ማለፊያ አልይዝም ያችን ፍቃድ አልይዝም ሀገሬ ነው እንደ ልቤ እንቀሳቀስ የፈለኩበት ቦታ እንቀሳቀሳለሁ ወይ ህጉን ቀይሩት ወይ ህጉን ካልቀየራችሁ ታስሩኛላችሁ ነው ያላቸው
ይሄ ሰላማዊ ትግል ዓለም አራያ ነው። እሱ ነው ለኔ አራያ። የሰንደቅ ዓላማ ለኔ ህግ ነው። ህጋዊነት አለ። ልቤ ላይ ተጻፈ ነው። ልቤ ላይ ታተመ ነው። መንግስት ህገወጥ አለው ማላለው አለውም እኔ ይዘዋል። አላከብርም ይሄን። ህገወጥ ያለው ና በዚህ አግባብ ነው እኔ መመለከተው። ለማንኛቸውም ግን ለጥያቄ መልስ አይደለም። ለጥያቄ መልስ በምን መንገድ ተቂዶ ይለወጥ ነው ይለወጥ ነው። እሱ አስፈልጊ በሆነው መንገድ ነው ማለት ነው። ህገ መንግስቱ መቀየር ካስፈልገ ህገ መንግስቱ መቀየር አለበት። ህገ መንግስቱን ነቅሎ መጣል ካስፈልገ ነቅሎ መጣል አለበት። ግን በኢትዮጵያ ምድር ላይ ግን አረንጓዴ ቢጫ ቀይ ሰንደቅ ዓላማ ህገወጥ ሊሆን አይችልም። የኢትዮጵያ ማህተም ነው የሰንደቅ ዓላማ በዚህ አስባለሁ። ሰላም ያነሳሻቸው ብዙ ጥያቄዎች ናቸው። ጥሩ ጥያቄዎች ናቸው። ሁሉንም በከይቅርታ ጋር መመለስ አልችልም። አሁንም ካለ ሁኔታ አቋያ ከነዛ መካከል የደህንነት ጥያቄ አንስተሻል። ሁላችንንም የሚያሳስበን ያሳስበን የሚገባ ጥያቄ አለ። እኔ ቅድም ከመለስኳቸው ውስጥ እንዴት እንደመለሳቸው አላቀም። አሁንም ማለት የምችለው እዚህ ላይ ማከል ምፈልገው ሌላ አንድ ያላልኩት ነገር ግን ማለት ያለብኝ ምንድነው፣ ሰላማዊ ሰልፉ ላይ ችግር ይፈጠራል እያለን ሁልጊዜ ሰላማዊ ሰልፍ የማንጠራ ከሆነ ሁልጊዜ የዲሞክራሲያዊ መብታችንን ላንጠቀምበት ነው ማለት ነው። ከዚያ ዙሪት መውጣት አለብን። ሁልጊዜ እኮ ይሄ ወቅቱ አይደለም ለሰላማዊ ሰልፍ ነው የሚባለው። ሁልጊዜ ይሄ ያልተባለበት ወቅት የለም። ይሄ መጀመሪያው አይደለም። ይሄ የለውጡን ሂደት ከገባንበት ጊዜ ጀምሮ አሁን ወቅት አይደለም ሰላማዊ ሰልፍ ሲባል ነው። የባልደራስን ስብሰባ ስንጠራ እኮ ይሄ ነው የተባለው። ይሄ ተመሳሳይ ነገር ነው የተባለው። አዳራሽ ውስጥ ለመሰብሰብ ጊዜው ወቅቱ አይደለም። የሀገሪቷ ሁኔታ አይፈቅድም። ችግር ይፈጠራል። ተቃዋሚዎች አሉ፣ እመጣለን እያሉ ነው፣ እረብሻለን እያሉ ነው፣ የሰው ህይወት ይጠፋል የተባለ ነው። አንድ ቦታ ላይ ይህንን መበጠስ አለብን። በጥሰን ማኔጅ ግን ማድረግ አለብን። ስንበጥሰው ግን ከዚያ ዙሪት ስንወጣ ግን እንደ ሀገርና እንደ ህዝብ ማኔጅ ማድረግ አለብን። ማኔጅመንቱን ማወቅ አለብን። እኛ ደግሞ ብቻችን ይህን ማኔጅ ማድረግ አልችልም። መንግስት አጋር መሆን አለበት ይህንን ማኔጅ ለማድረግ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።